ስብከት በመንስ ገሽ ወረዳ በፈረስፒት ቀበሌ የሚገኘው ደብረ ምረት ደብረ ሰላም ቅዱስ ባለወልድ ቤተ ክርስቲያን ከጊዜ ብዛት ፈርሶ በአዲስ መልክ ህንጻው ተጀምሯል። በዚህ ባጼ ሚኒሊክ የልጅ ልጅ እያሱም በ01 ዓመተ ምህረት ቤተ መንግስት በመሰረቱበት ቦታ ላይ እየተነጸ ያለው ቤተ መቅደስ ጣራውና ግድግዳው ተጠናቆ ያለቀ ቢሆንም በገንዘብ እጥረት የማጠናቀቂያው ስራ ሳይሰራም የነር ደጃዝማች አባተ ቦያለው አባተ አገር የደጃይ ዳምጠው መሸሻ አገር የደጃይ ዳምጠው ከፈለኛ አገር የደጃይ ራስ ወልዴ አገር ብዙ ታሪክን ያፈራ አካባቢ ነው። ይሄን ቤተክርስቲያን ተተመሰረተ ወዲ በ100 አባዋራ ብቻ ነው የተመሰረተ። እዚህ ውስጥ ምንም ታምንም ውስጥ የሌሉ ደካሞች ምንም የሌላቸው እነሱን ይዘን ማውጣት የማይችሉ ወደ 80 አባዋራ ነው እሱም በጦርነትና በተለያየ ምክንያት የደቀቀ ሆኖ የኔ ቤተክርስቲያን ሰርተን እዛ ደረሰ። አገር ወዳድ የሆናችሁ የኦርቶዶክስ እምነት ተከታይ የሆናችሁ ምእመናን በሙሉ ከውስጥም ከውጭም ያላችሁት እጃችሁን እንድትዘረጉልንና የፊኒሺንግ ስራ የግንባታ ስራ የቤተልሔምና የቃቤት ስራ ይሄ ቀረና እዚህ ታውታላችሁ ይሄ ቀርጸን አስተላልፈናል። በይበልጥ በይበልጥ ለዝነኛው መህምር ግርማ ቢደርሳቸው ደስታውን አንችልም። ፋኑኤል ቤተክርስቲያንን አንደጽዋል ብዙን ክርት የደረሰባቸው አባት ናቸው። እጃቸውን እንድትዘረጉልን በእግዚአብሔር ስም መልእክታችንን እናስተላልፋለን። አመሰግናለሁ። በልታ ግንቡ እንዲፈርስ ያደረገ እግዚአብሔር ከሱ ጋር የሆነለት ሰው ነው። ታላቅ ሰው ዛሬም ጉልበታም ነኝ አለ። በገንዘብ ያለው በገንዘቡ በጉልበቱ ግዜ ገፈጣሪን አስብ እንዳለው በጉልበቱ ማሰባ በብሩ ማሰባ አለበት። የተማረው በእውቀቱ ወጣቱ በወጣትነቱ በጉልበቱ እግዚአብሔርን ወጣት ሳለ ያኔ ፀሐይ ሳይጨልም ጸረቃም ሳይነጥፍ ከዋክብትም ሳይረግፉ የሞት ጥላም ሳያንጃብብ ጉልበት ሳይደክም ወጣት ሳለ ጎበዝ ሳለ ያን ጊዜ እግዚአብሔር አምላክን አስብ። ሽበታሙ ሽማግሌ በሽበቱ ሽበት ዘውድ ነው ክብር ነው። ሽበታሙ በሽበቱ ሊቃውንቱ በእውቀቱ የተማረው ድግሪው ዶክተሩ በዶክተርነቱ ባለሀብቱ በሀብቱ አስብ እግዚአብሔርን አስብ ይላል።
እግዚአብሔር እንድናስም ነው። አንድ ጎልባሳ ጎበዝ እግዚአብሔር ኢየሱስ ክርስቶስን ቀረበና መንግስቱን እንድወርስ ምን ላድርግ አለው። የክፉ አታድርግ ሰንበትን ሁለቱ ሰንበቶች አክብር፣ አታመንዝር፣ አትስረቅ፣ አትቀማ ሰንበቶችን አክብር አለው። ይህንንማ ከልጅነት ጀምሬ አድርጌያለሁ አለው። አሁን ተጻም ተመጻዳቂዎች መንግስተ ሰማያት አይገቡም፣ የሚሰሩና የሚያደርጉ ናቸው። መንግስተ ሰማያት